إثيوبيا لمن يفتن يلو يكبابي أجير مكت مجأمر وأنني أتتكي مهنوا عند هجر ياسس سبعة السلية إثيوبيا ميترولوجي إنستيتيوت أستاوكال إنستيتيوتو ينني قلت أوزاري على ما كفرنا ببهراء درجة تكبرون يا ميترولوجي أناس ملكتو لغازيت إنغوش بس الدومي لجانو تقوامو يالم يموكات مجأمر بإثيوبيا لبركة تفتنوشن دميامت أنا يالمن يأجير نبرت اندمي الزبام قلسوال كنزي مكاكل درك غورفيا موكاتنا يكسك عزي مابل ندم ياسكتلنا ينزي عيار نبرات لو تكستاتوش دقلقموش بحاقرنا بالمان كف درجة عندم يجعمرم منستيوتو استاوقال سلاما يتشفرو تجعماري زقبالات የኢትዮጵያ ሜትሮሎጂ ኢንስቲትዩት በዛሬው ዕለት ባለም አቀፍ ደረጃ ለ62ኛ በሀገራችን ደግሞ ተቋሙ ከተመሰረተበት ጊዜ አንስቶ እንደሚያከብረው በመግለጽ ለ43ኛ ጊዜ የሚከበረው የዓለም የሜትሮሎጂ ቀን አክብሯል። በዚሁ ጊዜም የኢትዮጵያ ሜትሮሎጂ ኢንስቲትዩት ምክትል ዳይሬክተር ክንፈ ኃይለ ማርያም የአየር ጠባይ ለውጥ በተለይ ደግሞ የዓለም የሙቀት መጠን ከጊዜ ወደ ጊዜ መጨመር የዓለም አሳሳቢ ስጋት እየሆነ መምጣቱን ገልጸዋል። እንግዲህ ከኢንዱስትሪ አብዮት ጀምሮ የዓለም አማካኝ የሙቀት መጠን በ1.45 ዲግሪ ሴልሺየስ ጨምሯል። በዓለም አማካኝ ይህን ያህል ሙቀት መጨመር በጣም ከፍተኛ ብዙ ተጽዕኖ ተያያዥ ተጽዕኖ ያለው አሉታዊ ተጽዕኖ በዓለማችን ላይ ያመጣል። ይህም አጠቃላይ የዓለም የአየር ሲስተምን የሚያዛባ ነው። በዛ ምክንያት በተለይ ዋልታ ርግጥ ምንላቸው የአየር ክስተቶች ድርቅ ጎርፍ ማዕበል የሙቀት ማዕበል የቅዝቃዜ ማዕበል እነዚህ ሁሉ በሁለት አይነት መንገድ ባህሪያቸው ይቀየራል። አንደኛ ድግግማቸው ይጨምራል ፍሪኩዌንሲያቸው ማለት ነው። ሌላው ደግሞ ጥንካሬያቸው ይጨምራል። የዓለም የሙቀት መጠን ሲጨምር እነዚህ ጉዳታቸው የሚመዝነው በአየር ጠባይ ለውጥ ሳቢያ የሚመጡ ክስተቶች ድግግሞሽና ጥንካሬያቸው እንደሚጨምርም ነው። ምክትል ዳይሬክተሩ አክለው ገለጹት። ታዲያ ይህንን ለመከላከል የዓለም የሜትሮሎጂ ተቋማት ምን አይነት ተግባር እየከወኑ ይገኛሉ ለሚለው ጥያቄም ምክትል ዳይሬክተሩ ምላሽ ሰጥቷል። መሰረታዊ ስራቸው መከታተል መመዝገብ ነው። የአየር ሁኔታና ጠባይን ጣቢያ ቆቁሞ የተለያየ ቴክኖሎጂ ያለው ጣቢያ ቆቁሞ መመዝገብ የተመዘገቡን መሰረት አድርጎ ልዩነቱ ምን ያህል ነው የሚለውን ማወቅ ነው አንደኛ። ሁለተኛ መተንበይ ነው። በቀጣይ እስካሁን ካለው መሰረት አድርጎ መነሻ የለውጡ መነሻ የሆኑት ጋዞቹን ጨምሮ ነው የሚመዘግቡት። መነሻ አድርጎ አሁን ባለው ሁኔታ ምንም እርምጃ ካልተወሰደ መቼ ምን ያህል ይጨምራል ምን ተጽዕኖ ያመጣል የሚለውን መሰረታዊ የአየር ሁኔታና ጠባይ ሳይንስ መመዝገብ ማጥናት መመራመር ያንን መግለጽ ነው። የአየር ጠባይ ለውጥን መቆጣጠርም ሆነ መከላከል የሜትሮሎጂ ተቋማት ተግባር ብቻ አይደለም ያሉት ምክትል ዳይሬክተሩ ሁሉም በግንባር ቀደምነት ሊረባረቡበት ይገባልም ነው ያሉት። ስካሁን የመነጨው ጋዝ ራሱ ያስከተለውን ተጽዕኖ ለመቋቋም ለመላመድ አቅምን ማዳበር ነው። ይሄ ደግሞ በሁሉም ዘርፍ የሚተገበር ነው። አንዱ ለምሳሌ ቅድመ ማስጠንቀቂያ መስጠት ለጎርፍ ለድርቅ ለሂት ዌቭ ሊሆን ይችላል ለመሳሰሉት ቅድመ ማስጠንቀቂያ ሲሰጥ ዘርፎች ደግሞ ያንን መሰረት በማድረግ ቅድመ ዝግጅት የመላመድ አማራጭ ቴክኖሎጂዎችን መንገዶችን በየዘርፉ በግብርና በውሃ በጤና በየሁሉም አየር ጠባይ ለውጡ የሚያመጣውን ተጽዕኖ በማወቅ ለዛ ተገቢው ዝግጅት ማድረግ የመከላከል የመቋቋም የመላመድ አቅም ማዳበር የሁሉም ተግባር በመሆኑ ሁሉም ግንባር ቀደም ሆኖ ይሳተፍ የሚል ነው። በሌላ በኩል ደግሞ ከሰሞኑ በአዲስ አበባ የተከሰተው ከባድ የሙቀት መጠን በተፈጥሮ በመደበኛ ሁኔታ የበልግ ወቅት በመሆኑ የተከሰተ እንጂ የተለየ ጉዳት ያለው ጨረር የሚያመነጭ እንዳልሆነም አክለው አስተውቀዋል። ከፈረንጆቹ 2020 በኋላ በአለምና በሀገር አቀፍ ደረጃ የተከሰቱ ተፈጥሯዊና ሰው ሰራሽ አደጋዎች ለቲቢ መስፋፋት ከፍተኛ አስተዋጽኦ ማድረጋቸውን ጤና ሚኒስቴር አስታውቋል። በዚህም በሀገራችን በአሁኑ ወቅት ባለ ወቅታዊ ሁኔታ ሳቢያ 156000 የሚጠጉ ዜጎች የቲቢ በሽታ ታማሚዎች ሲሆኑ ከነዚህ ውስጥ 20000 የሚሆኑ ህሙማን ጭራሹኑ ወደ ህክምና ዓለም መምጣታቸውንም ሰምተናል። ዜናውን የተከታተለችው ዳግማዊት ደረጀ ተጨማሪ አላት የሚያቀርበው ደግሞ ዘነባ ኃይሉ ነው።
بازاري ولت بالماكف درجة يتيبك أنت كبرال يتيبي بشتارك مو بالماتشلاي قدرك مي بالو بشتاوش عندناو بهاجراتنا بيعمتو هاندشي متقوس وجه بزي بشتا هو تاچوني أتلو بلال بتأنا منيسر يتيبي سقادة وينا للوش سامبا بشتاوش مكلاك لنا مكوتات رديس خلافي أتو تايلة تا هيا عندشي كبابي مجمد سوتش بزي بشتا يموت على تبلو يجمد على سلازي هيك الله كتورة جلنا بكن كامساراتس كامساسبات سو بزي باكتيريا مكينات يوتاچو يالفال مالنو ودا 156000 ي تي بي تاماميو تشالو تبلو يگمتال كزي وست انگدي 156000 وست 136000 اكوابي ي تي بي تاماميو تشن لايتين اكمنا لاي ماسكمت تچلوال مالنو بالما اقف درجا بفرنجوچو 2030 تي بي لمكتات بتقمتو قر مسرات ايتوبيا بفينوا ي 7 عامت قدي زي يسراش بيونم ك 2020 بوالا بالما اقفنا باغر درجا بتكستو كاتا تكداروتوش اكدو كوديو اهم مدرس باللبت درجة جممتا تالمشالو تغلصوال بهاجراتنم كقرب متاتودي بتكستو طورنت يدركنا يرهاب ادغا سابيا يتيبي سرچت متن كف مالتنم سمتنال هيا هيا تارجيتين اتشيف ادرغنا نغرغين كا هيا بوالا يالو كوفيد نبره اندزيوم دمو انداند بوتاوچ گچيت نبر بسمين وكول دمو طورنت نبر انزي نغروچن بمناي بسات የቲቪ ቁጥር ትንሽ የመጨመር ሁኔታዎች ያሳያሉ ከኮቪድ ወደዚህ ለምሳሌ የቲቪ መጀመሪያ ላይ የቲቪ በሽታ እንዳልን የቀነሰ ነበር አሁን ግን ባለፉት ሁለት አመታት ስናይ ተጨማሪ 30000 የቲቪ ኬዞችን ለይቴ ማከም ችለናል በኢትዮጵያ በጦርነት ሳቢያ ከቀያቹ ተፈናቅለው በመጠለያ ካምፖች የሚገኙ ዜጎችም ለቲቪ በሽታ ተጋላጭነታቸው ከፍተኛ ነው የተባለ ሲሆን የሰዎች የበሽታ መከላከል አቅም መዳከም ለበሽታው ተጋላጭነታቸውን ጨምሯል እንደምታወቀው ለቲቪ ምቹን ታውችን የሚፈጠሩ ብዙ ነገሮች አሉ። አንደኛው ሰዎች ተፋፍቆ መኖር ለቲቪ ስርጭት ከፍተኛ አስተዋጽኦ። ስለዚህ ጦርነት በሚኖርበት ሰዓት ሰዎች መፈናቀል አለ። ስለዚህ የበሽታ መከላከል አቅማቸው በዛ መልኩ ይቀንሳል። ስለዚህ ይሄን የቲቪ ስርጭት ከፍ እንዲያደርግ ያደርጋል ወይም ደግሞ ባክቴሪያው በእያንዳንዱ ሰው ውስጥ ሊኖር ስለሚችል የሰውነት መከላከያ አቅሙ ሲደክም የቲቪ ማያዝ ይችላል ከፍ ይላል ማለት ነው። ሁለተኛ እንግዲህ አንድ ቤት ውስጥ ሰዎች በድንኳን ተፋፍቆ በሚኖሩበት ሰዓት አንድ ሰው ቲቪ ካለው ለብዙ ሰዎች የማደል ይድሉ ከፍተኛ ነው። ሌላኛው ድርቅ ነው። ድርቅ እንግዲህ እንደምታውቀው ሰዎች ምግብ ካላገኙ የሰውነት መከላከል አቅማቸው የወረደ ይመጣል። በዛን ሰዓት ደግሞ ቲቪ ይሄን ኦፖርቹኒቲ ይሄን ይድል ይጣቀምና ባክቴሪያው ያደገ ይመጣና ሰዎችን ወደ ህመም ደረጃ ያደርሳሉ ማለት ነው። በሰሚኑ የሀገራችን ክፍል በነበረው ጦርነት ሳቢያ በርካታ የጤና መሰረተ ልማቶች በመውደማቸው አገልግሎት መስጠት ማቆማቸው የሚታወቅ ሲሆን ታዲያ እንዲያ አይነቱ አጋጣሚ ለቲቪ መስፋፋት ከፍተኛ አስተዋጽኦ ያለው ከመሆኑ አንጻር እንደ መፍትሄ ተሰሩ ተግባራትንም ጠይቀናል። ጦርነቱ ሲቆም ያደረግነው ምንድነው ወደ አካባቢው ቶሎ በመጓዝና መዳኒቶችን የምርመራ መሳሪያዎችን የተሰበሩ ማሽኖችን ሙሉ ቶሎ ሪፕሌስ ማድረግ ነው ያን በማድረግ አንድ ወር ባልሞላ ጊዜ ውስጥ በተቻለ መጠን ጤና ተቋማትን ማድረስ ነው ስለዚህ ያን ጤና ተቋም የቲቪ መዳኒቲን ማድረስ የምርመራ ማሽኖችን ወደ ቦታው መመለስ ስራዎች ተሰርቷል ከዚህ ውጪ ቀድሞ እንደታቀደው ባይሆንም በሀገር አቀፍ ደረጃ ኢትዮጵያ ከፈረንጆቹ 2015 እስከ 2020 የበሽታ ስርጭቱን በ31.3% መቀነስ ስትችል የሞት መጣኔን ደግሞ 34.6% ማሳነስ ትችላለች ተብሏል